ይሄንን ለሚመለከቱ ወጣት ሴቶች ማለት የምፈልገው አንድ ሐሳብ መንገር ብችል ደግነትና ቀናነት በጣም አስፈላጊ መሆኑ ነው። ለማንኛውም ስራ ለምንሰራው በየትኛውም የሥራ መስክ ሊሆን ይችላል። በኩልነትም ስራ ላይ አድቮኬት ለመሆን ሊሆን ይችላል። አስተማሪም ለመሆን ሊሆን ይችላል። በማንኛውም ስራችሁ ላይ ደግነትና ቀናነት በጣም ወሳኝ ነው። ጥሩ መሪ ያደርጋችኋል፣ ጥሩ ተማሪ ያደርጋችኋል፣ ጥሩ ወዳጅ ያደርጋችኋል። ለማንኛውም ለምንሰራው ስራ ይሄ ያስፈልጋል። የትም ቦታ እንደ ትምህርት እንደ ኮርስ የሚሰጥ ነገር አይደለም። ግን ቀና መሆን ደግ መሆን ወደፊት በጣም ብዙ እርምጃ ያራምዳል። የምትሰሩት ስራ የእውነት ትርጉም እንዲኖረው ልዩነት እንዲያመጣ የተሻለ ዓለም መስራት እንፈልጋለን ካልን ቀና መሆንና ደግ መሆን ያስፈልጋል። ይሄን ደግሞ እምለው እኛ ራሳችን ስለሚያስፈልገን ነው። ማናችንም ፍጹም አይደለንም። ሁላችንም የሌላ ሰው ደግነት ያስፈልገናል። በሌላ ሰው ቀናነት የተሻለን እንሆናለን። ስለዚህ እኔ ለማንኛውም ወጣት ሴት ምን ትመክሪያለሽ? ለታናናሾችሽ ምን ትመክሪያለሽ? ተብዬ ብትጠየቅ እምለው በማንኛውም ስራ የፈለገ ጎበዝ ብትሆኑ የፈለገ ችሎታ ቢኖራችሁ ደግነት ከጎደለው ቀናነት ከጎደለው ግን ወደፊት መሄድ እንዴት እንደሚከብድ ከራሴ ኑሮም ከራሴ ስራም ስላየሁት ነው። መልካምና ቀና የሆኑ ሰዎች ደግሞ የብዙ ሰዎችን ህይወት እንዴት እንደሚቀይሩም ደግሞ አይቻለሁ። ስለዚህ ደግ ሁኑ ቀና ሁኑ ብዬ ነው መመክረው።